እላችኋለሁ ክርስቶስ ብሏልና ትንቢተ ኤርምያስ ምዕራፍ 23 ቁጥር 10 ምድር ከአመንዝሮች ተሞልታለችና መርገምም ከመርገምም የተነሳ ምድር አልቀሳለች የምድረ በዳ ማሰማሪያ ደርቋል አካሄዳቸውም ክፉ ነው ብርታታቸውም ቅን አይደለችም ይላል ከክፋታቸው የተነሳ ምድር ምን ብላለች ተረግማለች እርግማን እርግማን ዛሬ እግዚአብሔር እንደዚህ ያለኝ any curse በኋላ ነው የሚገባችሁ ስለመርገም ማንኛውም መርገም በዘርማን ዘር ያለ አንተ ደም አንተ ጂን ውስጥ ያለ ከዛ መርገም የተነሳ የሆንከው ነው ያለው አንተ ወንድሜ ስማኝ ዛሬ መርገም ሁሉ ይሰበራል ያው ሰው ስለማያስተውል ነው በኋላ እየተናገርኩ ሳለ እግዚአብሔር አምላክ ብዙ ነገር ይገልጥልሃል ግን እስቲ እንደው በእምነት የሆነ ነገር ሊሆን ነው የሚል ሰው በድግ ብሎ መርገም ይሰበራል ይበል ድገምና ጮህ እስቲ ባከ ከዚህ በላይ ጮህና ተናገር መርገም ይሰበራል በይ ዛሬ እግዚአብሔር አምላክ መርገሙን ሲሰብር አጋንንቶች ይወጣሉ በሽታ ይነሳል የተዘጋ ይከፈታል የታሰረ ይፈታል ቀንበር ይሰበራል አሜን አንድ ሰው አሜን ይበል አሜን በኤርምያስ 23 ላይ እንደምታዩት የመርገሙ ጥት የኃጢያት ብዛት ነው አለ እግዚአብሔር ሲምፕሊ እግዚአብሔር አምላክ እስራኤል ሁሉ የጮህ በነበረበት ጊዜ እስራኤል ሁሉ በእግዚአብሔር ፊት የጮህ በነበረበት ጊዜ የጉዳዩ ወይም የመርገሙ ብዛት ምን እንደሆነ ለማስተዋል በሚፈልግበት ጊዜ እግዚአብሔር አምላክ በትንቢተ ዳንኤል ምዕራፍ 9 ቁጥር 11 ላይ እንደዚህ አለ እስራኤልም ሁሉ ሕግህን ተላልፈዋልና ቃልህንም እንዳይሰሙ ፈቀቅ ብለዋል በርሱ ላይ ኃጢያት ሰርተናልና በእግዚአብሔር ባሪያ በሙሴ ሕግ የተጻፈው መሐላና እርግማን ፈሰሰብን እርግማን ምን አለ ፈሰሰብን ከምን የተነሳ በርሱ ፊት እግዚአብሔር የማይፈልገው ነገር አርገናል ፈሰሰብን sin brings the curse ኃጢያት እርግማን ያመጣል አጠገባችሁ ያለውን ሰው please ንገሩት የዘንድሮ ጴንጤና የዘንድሮ አማኝ ለsin ለኃጢያት he doesn't have a place ቦታ የለውም የመጣለትን የሚያረክ ጴንጤ ነው ማውራት ከፈለገ በሰው ላይ ያወራል ተሰብስቦ ለዛው ቡና እየጠጣ ምን ይመጣል ይላል የዘንድሮ ጴንጤ ሐሜተኛ ነው ስላቹ አዲስ አይደለም ለእናንተ ስለምታቆት መቦጨቅ ከጀመረ መቆሚያ የለውም ማን ይመጣል ይላል እንድፈልገንም ያረጋው የዘንድሮ ጴንጤ ማመንዘር ከፈለገ ከልካ የለውም ወደ ፈለገበት አገር ቀይሮም ቢሆን ከተማ ቀይሮ ቦታም ቀይሮም ቢሆን ያመነዝራል የዘንድሮ አማኝ ጴንጤ ደፋር ነው አገልጋዩን የነፍስ አገልጋይ የሆኑት በእግዚአብሔር የተሾሙትን ቁጭ ብሎ ዝም ብሎ እንደፈለገ ይሳደባል። የዚህ ዘመን አማኝ ወይም ጴንጤ ደፋር ኃጢያት የሚዳፈር በኃጢያት ለመኖር የጨከነ የሚመስል ትውልድ ነው። sin brings a curse እኔ ልንገራችሁ ዛሬ ኃጢያት እርግማን ያመጣል። ስሙኝ ሰው በማይድንበት በሽታ ሊያዝ ይችላል ከምን የተነሳ ከኃጢያት የተነሳ ኃጢያት sin is a life of evil ኃጢያት የሰይጣን አይነት ህይወት ነው ቅድስና የእግዚአብሔር ህይወት ነው እንደምንለው እግዚአብሔር ኃጢያትን የማያውቅ ነው የማይለማመድ ነው የማያደርግ ነው የሱ ህይወት በጽድቅና በንጽህና የተሞላ ነው እግዚአብሔር ኃጢያትን አያውቅም ምክንያቱም ጽድቅና ቅድስና ወይም ሆሊነስ የእግዚአብሔር አይነት ህይወት ነው
ስለዚህ እግዚአብሔር መጣና እኔ ቅዱስ ነኝና ቅዱሳን ሁኑ አለ። የኔ አይነት ህይወት ይኑራችሁ አለ። በዚህ ዘመን ግን ሰው ደፋር ነው። ልብ በሉ ግን there is a consequence ሁሉ ጊዜ ግን ኃጢያት ውጤት አለው። ዝም ብሎ ኮምፎርት ተመጥቶ እንደፈለክ ሆነ እንደፈለክሽ ሆነሽ የምታልፊበት ነገር አይደለም። የጊዜ ጉዳይ ነው። ጆቻችሁን አንሶ ዛሬ በየትኛውም ጉዳይ የመጣ መርገም እግዚአብሔር አምላክ ለህዝቤ ድል ሰጣለው መርገም ሰብራለው አለ። አንድ ሰው አሜን አላለማ? አሜን። መርገም ሰብራለው አለ። አሜን። ማት ፈሰሰብናል። ኢየሱስ ይባረክ። እንኳን ደስ አላችሁ። አረ አንድ ሰው ጮሆ እንኳን ደስ አለ እንኳን ደስ አለ እንኳን ደስ አለሽ እንኳን ደስ አለሽ። አሜን አሜን አሜን። ትዚላችኋል ኢየሱስ ክርስቶስ ያንን ሽባ ሰው ሄዶ የማያውቅ ሰው በኋላ ነበዋለው ዝርዝር ሐሳብ ስላለው እንደዚህ ያለው ተፈወሰ። ሄደ በሌላ ጊዜ ሲያገኘው እንዴት ነው በረታ ሆይ ምናምን አይደለም ያለው ከዚ የሚብስ እንዳይደርስብ ከእንግዲህ ወዲ ኃጢያት አታድርግ። ኢየሱስ ክርስቶስ ኃጢያት የሚያበረታታ አምላክ አይደለም። እውነት ነው የጸጋ ሰባኪዎች this is a time for grace ይላሉ። የጸጋ ዘመን ይላሉ። ንስማማለን። ነገር ግን ጳውሎስ ጸጋ ስለበዛ በኃጢያት ጸንተን እንኖር አይደለም። ከእንግዲህ በኋላ በኃጢያት እንዳንኖር በአዲስ ህይወት እንድንመላለስ ኃጢያትን በጥምቀት ከርሱ ጋር እንደተቀበልን እንደተቀበረ የእግዚአብሔር ቃል ይናገርና በአዲስ ህይወት መመላለስ እንዳለብን አስረግጦ ይነግረናል። ጸጋ ስለበለዛ እንደፈለግን መሆን ሲጮህና አይቻለም። ኢየሱስ ክርስቶስ ኃጢያትን አላረበረታታም። ዮሐንስ ምዕራፍ 8 ላይ ያችን አመንዝራ ሴት አገኘዋት። በሙሴ ህግ ያመነዘረ በድንጋይ ተወርግዶ ይሞት እንደተባለ ሰምታችኋል። አንተስ ምን ትላለህ? ይሄው ስታመነዝር አገኘናት አሉ። ከእናንተ መካከል ኃጢያት የሌለባት ይውገራት አለ። በምድር ላይ ጻፈ። እነሱም ድንጋያቸውን ጥለው ሄዱ። ቀና ሲል ግን አንቺ ሴት ከሳሾችሽ ወዴት አሉ አላት። አንድ ሰው እንኳን ስትለው ከእንግዲህ ወዲህ ኃጢያት እንዳትሰሪ። አጠገብ ያለውን ሰው ከእንግዲህ ወዲህ ኃጢያት እንዳትሰራ በል። ምንም የጸጋ ዘመን ቢኖር አንዳንድ ሰባኪዎች ስሙኝ፣ በዚህ ቀጥታ መታየው በጸጋ ያደፋፍራችሁ ሰዎችን ወደ ተለያየ ሱስ እንዲሄዱ መንገድ ከፈታችሁ። ምን ችግር አለ? ጸጋ በስቷል። በስጋ የሚደረጉ ነገሮች ሁሉ በስጋ ይጠፋሉ። ችግር የለም እንደፈለኩኝ ያላችሁ ንስሐ ግቡ። ኢየሱስ ኃጢያት አያበረታታም። ከእንግዲህ ወዲህ ኃጢያት አታድርግ ነው የሚለው። ሲያንሶ ጆቹን አንስቶ ዛሬ በሉ እስቲ መንገዴ በሉ ይቀየራል። ማን ነው who is going to ready? ዛሬ ማን ነው የተዘጋጀ ሰው? መንገዱን ለመቀየር መርገም ተሰብሮለት በክብር ለመግባት የተዘጋጀ ሰው እጆቹን ያንሳና መንገዴ ይቀየራል በል ባክ። አጠገብ ያለውን ሰው ምን ችግር አለው የሚባል ነገር የለም በያት። ችግር አለው እቴ ስሚኝ፣ ምን ችግር አለው የሚባል ነገር የለም በይ። አለበለዚያ ይኸውልህ ስማኝ፣ እኔ አይደለሁም ምን ይሄ ቃል እንደሚነግር you gonna be cursed አደገኛ ነገር ውስጥ ወድቃለህ። ዛሬ እግዚአብሔር አምላክ ከየትኛውም የከርስ የርግማን ተጽዕኖ እያንዳንዳችሁን ነጻ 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 ያረጋል። አየ በሽታ የሚነቀልልህ ዛሬ መርገም ሲሰበር ነው። መርገም ከላይሽ ላይ እንደተሰበረ የምታቂው ላይሽ ላይ ያለ ዶክተር በመናምን በመናምን ያረጋገጠው በሽታ ከዛሬ ጀምሮ ለዘላለም ካንሰር ዩን ኤችአይቪ ሲቪየር ዲዚዞች ዛሬ በኢየሱስ ክርስቶስ ስም ተሰብረው ይለቃሉ። የሚያምን ሰው ጮሆ አሜን ይበል። እየሰማ ነው በለው። እየሰማ ነው ወይ? አየ ዳንኤል 9 ላይ ያለው ፈሰሰብን ያሉት ያ እርግማን የፈሰሰባቸው because of sin ነው። አጠገባቸው ያለውን ሰው አሁን እንኳን በዛልን ብዙ ቤተክርስቲያን በዝቷል፣ ብዙ አማኝ በዝቷል፣ በ30 ሚሊዮን በላይ ምናምን እየተባለ ነው። አሁን በስታቲስቲክስ እርግጠኛ የሆነውን ነገር ባላቅም በዛን፣ በጣም በዛን። ግን ህይወት አልበዛም። ህይወት መብዛት አለበት ወንድሜ፣ አሜን ትላለህ? አሜን። ህይወት መብዛት አለበት። ህይወት
ምን ያረጋል ቁጥር ህይወት መብዛት አለበት እሺ ህይወት ይብዛልኝ ብሎ ምድሬ ላይ ብሎ አማኙ ህይወት እንዲበዛለት በኢየሱስ ቃል አወጣለሁ ብሎ የሰማኸኝ ነው look there is a lack sometimes በብዙ ቤተክርስቲያኖች ውስጥ ስማኝ ሚስተር ነው ማለት ነው የኃይል እጥረት አለ ኡነት ውሸት ሰው እኮ ቀንበሩን ይዞ መጥቶ ቀንበሩን ይዞ ወደ ቤት ነው የሚመለሰው የምን ችግር ይመስልሃል የኃይል ችግር ነው እስቲ የኃይል ችግር በሉ ኃይል ደግሞ በቀጥታ ኮኔክት የሚያደርገው ከሆሊነስ ጋር ነው ኃይል የሚገናኘው በቀጥታ ኮኔክት የሚያደርገው ከምን ጋር ነው ከቅድስና ጋር ነው እግዚአብሔር ጽድቅ ቅድስና በሌለበት ኃይል የለም ጆቻችሁን አንሶ በናዝሬቱ ጌታ በኢየሱስ ክርስቶስም ከዚህ በኋላ ኃይል ይሆንላችኋል ለመፈወስ ኃይል ይሆንላችኋል ለመዳን ኃይል ይሆንላችኋል ለመባረክ ኃይል ይሆንላችኋል ሰብሮ ለመውጣት ኃይል ይሆንላችኋል ለመብዛት ኃይል ይሆንላችኋል ለመክበር ኃይል ይሆንላችኋል በኢየሱስም ተቀበሉ ኃይል ይሆንላችኋል you need power ኃይል ከሌለ እንደ ተኮሳመንን ነው የምንቀረው ወገኖቼ ኃይል ከእግዚአብሔር ቅድስና ከሆሊነስ ጋር ይገናኛል መጽሐፍ ቅዱስ ሲናገር እንደዚህ ይላል እጁም ንጹህ የሆነ ሰው ኃይሉ እየጨመረ ይሄዳል አሜን ልንገር ግዴለም አሜን በልና ተቀበለኝ እጁ ንጹህ የሆነ ሰው ኃይሉ እየጨመረ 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 ይሄዳል እየተንደፋደፍክ የምን ኃይል ነው የምታወራው የለም እንደዚህ ስሙ በደንብ አገልጋዩም ተገለጋዩም ደፋሩ ነው በርኩሰት የተሞላ ብዙ ነገር ነው አለ ምድሬ ላይ እግዚአብሔር ነግሮኛል ርኩሰት በጣም በስቷል በቤቴ ውስጥ አለ እጁ ንጹህ የሆነ ሰው ኃይሉን እየጨመረ ይሄዳል አንድ ሰው ብድክ ብሎ አባ በሉ እስቲ ኃይል ስጠኝ በል በኢየሱስ ስም ዛሬ ሄያው እግዚአብሔር መስገን የሆነ ነገር ተራክፎልን የምትሄደው አሜን የምትሰማው ተራ ነገር አይደለም የምትሰማው የእግዚአብሔርን እውነት ነው ስለዚህ ዛሬ አንድ ተአምራት ይሆናል የሚል ሰው ጮሆ አሜን ይበላ አሜን ማይ ጋቡዳ ቪሳላ ቫራዲያማስ እባካችሁ ቁጭ በሉ እግዚአብሔር አምላክ የተባረከ ይሁን እግዚአብሔር ይችላል ዛሬ ታምራት ይሆናል ዛሬ ታምራት ይሆናል ዛሬ ታምራት ይሆናል ያን የተፈወሰውን ሰው ላሳያችሁ ከርስ ምን እንደሚያረግ መርገም ምን እንደሚያረግ ዮሐንስ ምዕራፍ 5 ላይ ሁላችንም እናወጣና ቃሉን እናነባለን ማይ ጋድ አባ ስምህ ይባረክ ዮሐንስ ምዕራፍ 5 ከቁጥር 5 ጀምሮ አነባለሁ በደንብ ስሙኝ በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር ሰው እንዴት 38 ዓመት ይታመማል የሰው እድሜ ቢበዛ 80 ነው አለ እሱም ከታደለ ነው ከዛ ወዲህ ለድካም ነው 80 መድረስ ብርቅ ነው አሁን እኛ ሀገር በተለይ ከ40 በኋላ ብዙ ሰው እየሄደብን ነው እውነት ሸት ነው አዎ እግዚአብሔር ግን ፍቃዱ አይደለም አሜን ሲጆቻችሁን አንሱ ነገር የለም ተናገሩ እኖራለሁ ብሉ የልጆቼ ልጆች ብሉ አያለሁ ከነሱ ጋር ብሉ ቁጭ ብዬ አራተኛ ትውልድ ላይ የልጅ ልጅ ልጆቼን አይቼ ከነሱ ጋር ሻይ ጠጥቼ በክብር ብሉ ወደ አባቴ እሄዳለሁ በፍጹም ብሉ ያለ ጊዜ አልሞተ ወው that's a blessing ገና ቢቀጥል ክብር አለ ማቡራቫስ ሳ ምራፍ 5 ቁጥር 5 በዚያም 38 ዓመት ጀምሮ የታመመ አንድ ሰው ነበር ኢየሱስም ይሄንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እስቲ ብዙ ዘመን ባለው እንዲሁ እንደነበረ አውቆ ለትድን ተወዳልህና አለው ሰውየው ጌታ ሆይ ውሃው በተናወጠ ጊዜ
በመጠመቀይቱ ውስጥ የሚያኖረኝ ሰው የለኝም ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት ኢየሱስ ተነሳና አልጋን ተሸክመ ሄዳለው ወዲያውም ሰውየው ዳነ አልጋውንም ተሸክሞ ሄደ ያም ቀን ሰንበት ነበር ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው አልጋ ልትሸከም አልተፈቀደልህም ማለት እርሱ ግን አዳ ያዳነኝ ያ ሰው አልጋን ተሸክመ ሄዳለኝ ብሎ መለሰላቸው እርሱም አልጋን ተሸክመ ሄድ ያለ ሰው ማን ነው ብለው ጠየቁት ዳሩ ግን በዚያ ስፍራ ህዝብ ስለነበሩ ኢየሱስ ፈቀቅ ብሎ ነበርና የተፈወሰው ሰው ማን እንደሆነ አላወቀም ይላል ማን እንደሆነ አልተናገረም ይሄን ሰው ግን ሌላ ቦታ አግኝቶት አንተ ሰው 38 አመት እንደዚህ ሆነሃል ከዚህ የሚብስ እንዳይደርስብ ከንግዲ ወዲ ኃጢያት አትስራ የብዙ በሽታዎች መሰረቱ መርገም ነው የመርገም መሰረቱ ኃጢያት ነው ወይ ባንተ ወይ በዘሬ ያለ ዛሬ መርገም ይሰበራል አንድ ሰው ጮሆ መርገም ይሰበራል ይበል ይወለ አንድ በሽታ መርገም መሆኑን የምታቀበት ብዙ መንገድ አለ ቀላሉን ነገር ልንገር የትማክም ቤት ሄደ አትድንም ጳውሎስ ይሁን ኞኞ ይሁን ጥቁር አንበሳ ይሁን የትም ይሄድክ አንችልም እዚህም ስትሄድ አንችልም እዚህም ስትሄድ እስኪ ቆይ ሪፈር እዛም ስትሄድ ታይላንድ ይልኳ የትም አትድንም that time አይኖች መከፈት አለባቸው የመርገም ውጤት ነው ዛሬ ግን አባቴ የሚያምን ሰው አለ እዚህ ውስጥ የተናገርኩትን ቃል የሚያረግ አምላክ እዚህ አለ መርገም ይሰበራል አሜን ይሄ በሽታ ነው ድህነትም እንደዚሁ ነው ማይቀየር ሰው ረድቶ ሚሊየን ሰጥቶ አሁንም ከዛው ውስጥ መውጣት ማትችል ከሆነ a sign of curse የርግማን ምልክት ነው አንዳንድ ሰዎች አንዳንድ ትልልቅ ገንዘብ ከዚህ አቅጣጫ ከዛም አቅጣጫ ብዙ የመለወጫ እድሎች እጃቸው ላይ መጥቶ ሰዎቹ ግን አይለወጡም ምን መሰለ መርገም ነው ዛሬ እሱ ይሰበራል ምን ነው አሜን በተለኛ አንዳንድ እህቶች ከዚህም ከዛም ብዙ የማግባት እድሎች መተውላቸዋል ሲያዋቸው ችግር የለባቸው የተዋቡናቸው ቁመናቸው ደስ ይላል መልካቸው ያምራል ነገር ግን they could not able to getting married ማግባት ግን አይችሉ ያን ጊዜ አይንሽን ክፈቺ መርገም ነው ዛሬ አንድ ነገር መርገም መሆኑን መታቀው ሌላው ሰው በቀላሉ የሚያረጋው አንተ ጋር ሲደርስ ምጥም ይሆን ከሆነ መርገም ነው አልሰማኝም ልድገምልህ ሌላው ሰው በቀላሉ የሚቀበለው በቀላሉ የሚሆንለት አንቺ ጋር ሲደርስ ምንገረጋገጭ 10 ጊዜ የሚያስቸግርሽ 100 ጊዜ የሚያስጥልሽ ከሆነ መርገም ነው ዛሬ እሰብረዋለሁ አልሰማኝም አንድ ሰው ይሰበራል በልባክ አንድ ጌታ እናቃለን መርገም የሚሰብር እርሱም የነገስታት ንጉስ የጌቶች ጌታ ኢየሱስ ክርስቶስ ብቻ ሲጆቻችሁን አንሱና መርገሜ ይሰበራል በሉ የኔ መርገም በሉ ሳሬ ይሰበራል አንዳንድ ሰዎች ዝም ብለው ያለ ካሪኩለም ያለ መመዘኛ ያለ ምንም ውጣ ውረድ ሄደው የሆነ ቦታ ስራ ይጀምራሉ ዝም ብለው እንዴ ነው ዲግሪም የለኝም ምንም የለኝም ላሉ ግን እንደዚህ ቦታ ተቀመጡ እንዴ ያገኛሉ አንዳንዱ ደግሞ 3 ዲግሪ 3 ማስተርስ አንድ ፒኤችዲ ይዞ እስከዛሬ ድረስ ለአምስት አመት ለአስር አመት ወረቀት ይዞ ይንከራተታል ምንድነው ይሄ ለምን አትናገሩም አንድ ነገር ለሌላው የሆነ ላንቺ ሲደርስ የሚታገልሽ ከሆነ ዛትስ ካርስ እኔ ደግሞ ዛሬ ያንን መርገም እሰብራለሁ አልኩ እግዚአብሔር ልኮይ መጥቻለሁ አንድ ሰው መርገሜ ይሰበር አይቻለሁ እኔን ሳየው የሆነ አጣጫ ላይ ራሴን ሳስቀምጠው በደንብ ገብቶኛል ለሚል ሰው ብድግ ብሎ መርገም ይሰበራል በል ከ
ከሆነ ሊሚት በኋላ ከሆነ ነገር በኋላ እንዳታልፍ የሚታገልህ እንዳታልፍ የሚታገልሽ ነገር እንዳለ ከገባሽ መርገም ነው። ይሄን ሰው ያስተካክለው አለ ጌታ አለ ንጉስ። ዛሬ የመርገም ኃይል የመርገም መንፈስ ይገለበጣል። አምላክ እግዚአብሔር መርገሙን ይሰብርልሻል ይያልኩሽ ነው። ከገባሽ ብድግ በይና ኢየሱስ መርገመን ይሰብረዋል በይ። ሲጆችን አንስና ይሰበር በይ። ስሙኝ ስሙኝ፣ 38 አመት አልጋ ላይ የነበረ ሰው የሚጸዳዳው አልጋ ላይ ነው። ስሙኝ በደንብ ስሙ፣ ይሄንን የሚበላው አልጋ ላይ ነው፣ የሚረዳው አልጋ ላይ ነው፣ የሚፈልገውን ነገር የሚቀበለው አልጋ ላይ ነው። እግሮቹ አይደለም ውጪ መውጣት፣ አይደለም ከተማ መሄድ፣ መሬት እንዲነኩ አልተፈቀደለትም። ለምን? ዓለሙ የሱ ዓለም፣ የሱ ህይወት፣ የሱ መውጣት፣ የሱ መግባት፣ ዘመኑ ሁሉ በአንድ አልጋ ላይ በሜትር ከምናምን አልጋ ላይ ተወስኗል። This is a curse። መርገም ማለት ይሄ ነው። አንዳንድ ሰዎችን አስቡ። እነኛ ጎበዞች፣ እነኛ ሃያላን፣ እነኛ የሚያምር ቁመና ያላቸው ብዙ ሮጠው የሚሰሩ ሰዎች በአልጋ ላይ ይዘጋባቸዋል። ሂዱ እዛ ጥቁር አንበሳ ተመልከቱ። ሂዱ አንዳንድ ቦታ ተመልከቱ። በደንብ ይገባቸዋል። አሁን እምላችሁ መርገም ክፉ ነገር ነው። እጆቻችሁን አንሱ፣ አባ በሉ ባካችሁ። ዛሬ መርገም ይሰበር በሉ። አስቡት አስቡት። እንኳን ጌታ ረዳችሁ። አሜን በሉ ባካችሁ። አንቺ ወተሽ መግባት ስትጪ ለመብላት ቦታ አለሽ፣ ለመጸዳጃ ቤትም ቦታ አለው፣ ለመውጣት ቦታ አለው፣ ለመግባት ቦታ አለው፣ የሆነ ነገር ለማድረግም ቦታ አለው። ያንቺ ዓለም ሰፊ ነው። ነገር ግን የመርገም ውጤት በባሰ ጊዜ መውጫሽ፣ መግቢያሽ፣ መጸዳጃ ቤት፣ ምግብ ቤት፣ ሁሉም ነገር አልጋ ላይ ያዘው። አንድ ሰው ዛሬ እግዚአብሔር አምላክ የእግዚአብሔር መንፈስ እየተናገረ ነው። ዛሬ ዛሬ ለዚህ እያዘጋጃችሁ ያለ የመርገም መንፈስ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስም ይሰበራል። አንድ ሰው ጮሆ ይሰበር ይበላ። መርገም ከባድ ነገር ነው። መዘዙ በጣም ብዙ ነው። ወንድሞችና እህቶች ልንገራችሁ፣ ኦ አባ ጆቻችሁን አንሶ ጆቻችሁን አንሶ የዘላለም አባት እግዚአብሔር ሆይ ዛሬ ጸልያለሁ። ማናቸውም ወንዶችና ሴቶች በመርገም ምክንያት ንግዳቸው የተያዘ፣ ኢኮኖሚያቸው የተያዘ፣ ገንዘባቸው የተያዘ፣ ኑሯቸው የተያዘ፣ ጤናቸው የተያዘ፣ ስራቸው የተያዘ፣ እድል ፈንታቸው የተያዘ፣ ሩጫቸው የተያዘ ዛሬ ጸልያለሁ በኢየሱስ ስም መርገሙ ይሰበርላቸው። አማኝ ሰው ዛሬ ደስ ይበለው። አማኝ ሰው ዛሬ ደስ ይበለው። በግራ በቀኝ በፊት በኋላ በእናት በአባት በአንተ በዘሮች ያለ መርገም ዛሬ ተጠቅልሎ አምላኬ መስክሬ ነው። አይ ፕሮፌሳይ ለአንድ ሰው እናገራለሁ፣ ዓለሙ ሁሉ ይከፈት ዘንድ እግዚአብሔር መርገሙን ይሰብርለታል። ፓያ ማማ ሳፓ ታለ ዩ ጎና ቢ ከርስ ፍሪ ፐርሰን። ከመርገም ነፃ የሆነ ሰው ሆነ ትሄዳለ። ከመርገም ነፃ የሆነ ሰው ሆነሽ ትሄጃለሽ። ከመርገም ነፃ ትሆናላችሁ። አንድ ሰው የገባው ሰው ካለ ጮሆ ውይ ይበል ባካች። ዛሬ እግዚአብሔር አንድ ትልቅ ነገር ሊያደርግ ነው። ወንድሞችና እህቶች እግዚአብሔር ታምራት ሊያደርግ ነው። እግዚአብሔር ኃያል ነገር ሊያደርግ ነው። እግዚአብሔር ብርቱ ነገር ሊያደርግ ነው። እግዚአብሔር አምላክ ነፃ ሊያወጣህ ነው። እግዚአብሔር አምላክ ሊፈታሽ ነው። እግዚአብሔር አምላክ ሊያነሳሽ ነው። ይሄ መርገም በኢየሱስ ስም ዛሬ ይሰበራል።
እስኪ አንድ ሰው ጮሆ መርገመ ይበሉ ይሰበራል። ከዚህ በኋላ መርገም በኔ ላይ አይቀጥልም። ልጆቼ፣ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ከዚህ ቃል የተነሳ ከመርገም ነፃ ይሆናሉ። መርገም በሉ ይሰበራል። እግዚአብሔር አምላክ ዛሬ መርገምሽን ይሰብራል። እግዚአብሔር አምላክ ዛሬ መርገመን ይሰብራል። እግዚአብሔር አምላክ ዛሬ መርገማችሁን ይሰብራል። መርገም ሲሰበር እህቴ የድህነት መንፈስ ከላይሽ ላይ ይነሳል። መርገም ሲሰበር የተዘጋ በር ይከፈታል። መርገም ሲሰበር በሽታ ከላይ ላይ ይነሳል። መርገም ሲሰበር በሮች ይከፈታሉ። መርገም ሲሰበር ቀንበር ይሰበርልሃል። መርገም ሲሰበር ገመድ ከእጅ ላይ ይወድቃል። መርገም ሲሰበር ጤና ይሆንልሃል። መርገም ሲሰበር አጋንንቶች ይወጣሉ። ይሰበራል። እግዚአብሔር አምላክ ዛሬ ከመርገም ነፃ ያደርጋቸዋል። ሰው መርገም እንዴት እንደማይሰራበት ወይም መርገም እንዴት እንደሚሰበር ካልገባው ምንም በክርስቶስ ቢሆን እስከሚገባው ድረስ አንደር ከርስ ሊሆን ይችላል። የብዙ ሰዎችን መርገም ሰብሬ ያውቃለሁ። አላሳልፍም ያለውን ደዌና ጨለማ መትቼ ያውቃለሁ። ዛሬም እመታለሁ። አንተ ጠላቴ በል፣ አንተ መርገም በል፣ አዛለሁ ዛሬ ከኔ ህይወት ላይ ትባረራለህ። አንድ ሰው ጮሆ ትሄዳለህ በሎ ትሰበራለህ በሎ። አጠገባችሁ ያለውን ሰው እንደዚህ በልና ጠይቁት። ምንድነው ያሰለቸሽ ነገር? የቱ ጋ ነው? ኢኮኖሚ ላይ ነው? የቱ ጋ ነው? ጤናህ ላይ ነው? ስኬት ላይ ነው? ስራ ላይ ነው? ህይወት ላይ ነው? ትዳር ላይ ነው? ጋብቻ ላይ ነው? የቱ ጋ ነው ያሳለሽ ነገር ያለው? የቱ ጋ ነው ያንገጫገጨሽ ነገር ያለው? ጠይቁ፣ ተጠያየቁ። የቱ ጋ ነው? እግዚአብሔር እየሰማ የቱኛው ጋ ነው? ማጋዲያ ቮኮሎቦ ሾሪ ማዲያም። የቱ ጋ ነው? የቱ ጋ? በዚህ ነው? ቤቱ ጋ ነው? አምላክ እግዚአብሔር ዛሬ መርገም ይሰበራል አለኝ። ዛሬ መርገም ይሰበራል አለኝ። ሰምተሻል ወይ? ዛሬ መርገምሽ ይሰበራል አለኝ። ሰምታችኋል ወይ? እዛ መጨረሻ ዛሬ መርገም ይሰበራል አለኝ። ታካታባያ ማሳባ መርገም ይሰበረ። አሜን። መርገም ይሰበረ። መርገም ይሰበራል። አንድ ሰው ጮሆ ይሰበር ይበል። አንሱ እጆቻችሁን። እዚህ ጉባኤ ውስጥ ምናልባት ኢኮኖሚ አልሳካ ብሎ አይደለም መኖሪያ አይደለም የቤት ኪራይ የሚበላ የምታጡበትን ጊዜ እያመቻቸላችሁ እንደሆነ የሚሰማችሁ ሰዎች አላችሁ። ዛሬ you gonna be free። ዛሬ ነጻ ትወጣላችሁ። አሜን በሉ። ግዴላችሁ። የዛሬዋን ቀን ያዝ። የዛሬ አመት ከዚህ በኋላ የዛሬ አመት ስትመጣ እዚህ የዛሬ አመት ራስን ስታየው በዚህም በረከት እግዚአብሔር የምትዩን ያሳጣሻል። አምላክ እግዚአብሔር በክብር በክርስቶስ ኢየሱስ ይባርክሃል። አሜን አላልሽም? ዛሬ በይ እባክሽ የኔ ቀን ነው። መርገሜ ይሰበራል። መርገሜ ይሰበራል። መርገሜ ይሰበራል። መርገሜ ይሰበራል በይ። የትኛው መርገም በይ።
ተናገር እስቲ ባባቶቼ ባያቶቼ ተወራርሶ ተወራርዶ የመጣ መንገዴ ላይ ቆመ ነገርን ያዛለ አንድ ቦታ የመላለሰኝ በሽታ የጨመረብኝ ህመም የጨመረብኝ ህይወቴን ያከሳ ገንዘቤን ኢኮኖሚን ያከሳ ዛሬ ከላይ ላይ ይሰበራል። ኤሰው የሚገርመው ነገር ኤሰው ሰው መቼም የሚወለደው ከሰው ነው። ለመኖር ሰው ሰው ሆኖ መመጣት አለበት። የሚያስደንቀው ነገር የሚያነሳኝ ሰው እንኳን የለኝም አለ። አልጋ ላይ ነኝ። ሁሉ ነገር እዛ ነው። እስኪ አንድ ሰው አስቡ። 38 ዓመት እንደዚህ አይነት ነገር ፌስ ያደረገ ሰው አልጋ ላይ ተቀምጦ አልጋውን መሳል ያስፈልጋል። ምክንያቱም ሁሉ ነገር እዛው ነው። ማንንም ይጣጋው አያ አባት ይኖረዋል። ምክንያቱም ያለ ሰው መወለድ አይችልም። ሰው አባቱ እንኳን አልፈልገውም። ጠረና አለው። 38 ዓመት ነው እዛ የተቀመጠው። እናት አለችው። እናቱም አትፈልገውም። መቼም ወንድሞች እህቶች ይኖሩታል። አይፈልጉትም። የሩቁን ዘመድ ተው። የሱ ዓለም አልጋ ላይ ሆኗል። ማንንም የለኝም። አንስቶ እንኳን እዚህ ውስጥ የሚያረጋኛል። አየ መርገም እንደዚህ ነው የሚያረጋው። ዛሬ እግዚአብሔር አምላክ መርገመን ጆችን አንሳስቲ ዘመድ የሚያሳጣ ዘር የሚያሳጣ ሰው የሚያሳጣ ጤና የሚያሳጣ ገንዘብ የሚያሳጣ ትዳር የሚያሳጣ ልጅ የሚያሳጣ ፍሬ የሚያሳጣ ከፍታ የሚያሳጣ ክብር የሚያሳጣ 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 መርገም ነው። ዛሬ እሰብረዋለሁ። አንሳው ጆችን ማዳቪጋዲያ ባሳፕሩካዲያማስ የሚያሳጣ በቃ የሚያሳጣ አንድ ነገር ፈልገህ የሚያሳጣ አንድ ነገር ፈልገሽ የሚያሳጣ በቃ የሚያሳጣ የሚያሳጣ ዙሪያሽ ላይ ዙሪያህ ላይ የሚያሳጣ ዛሬ ወገቡን ወገዋለሁ። መርገም ይሰበራል። ዛሬ አንድ ሰው ይሰበራል ይበል ባካችሁ። ጆቻችሁን አንጡ። ዛሬ በሉ በላዬ ላይ ትንቢት እናገራለሁ። መርገሜ ይሰበራል። ጤናዬ ይመለሳል። ኢኮኖሚዬ ይመለሳል። ትዳሬ ይመለሳል። ሰላሜ ይመለሳል። እረፍቴ ይመለሳል። ስኬቴ ይመለሳል። ድሌ ይመለሳል። ሁሉም ነገር ይመለሳል። እግዚአብሔር አምላክ ሁሉንም ነገር ይመለሳል። እህቴ ሰምተሻል? ይመለሳል። የጠፋው ነገር ይመለሳል። ማንኛውም ነገር ዛሬ ይመለሳል። የሚያምን ካለ ይመለሳል ብሎ ሰባት ጊዜ ይናገር። አንድ ሁለት ሶስት አራት አምስት ስድስት ሰባት ይመለሳል። አሜን። አሜን አልሽ። አውቀሻል አንቺ ይመለሳል እያልኩሽ ነው። ጩሂና ይመለሳል በይ ብቻ አንቺ። ዛሬ በይ ይመለሳል። እርግጠኛ ሆኜ ልንገርሽ ዛሬ አንቺ ቀን ነው። ሃማዲያ ቮሶ ፕሮዲያማ እርግጠኛ ሆኜ ነግራለሁ ያንተ ቀን ነው ዛሬ። የጠፋው ነገር ሁሉ ይመለሳል። እርግማንህ ይሰበራል። እርግማንሽ ይሰበራል። እግዚአብሔር አምላክ እርግማን ነፃ ያረጋል። አሜን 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 አሜን። አንዳንድ ክፉ ሰዎች አሉ አይደለም? እከሌን እርገምልኝ ብለው ደና ጠንቋይ ጋር ሄደው ስምን የሚሰጡ ማይ ኖ ቭሬ ሴኬ ፖሮዲያ። አየህ እኔ ዛሬ እስራኤል እንዲረገም በባላቅ ምክር በመጣ ጊዜ
بلعام لمرغم تنسى بزو جزي التساكالتم مكنياتوم بغزابر كمفوش تلاوست نبرا نگر گن بلعام اندال هون اللت با يجزي عندك زديك ايسا ننسى وچ غزابر ما يودون نگر ناس درگا چون يان جزي لمرغم يمتشالوال اس درگوا چو رگموا چو بسرائيلم بزو كفو نگر هون ايلال سمعن جو چاچو نانسو كترن يميكفت كترن يميكفت بأباب ساين الدفاي كرميلا ليكزابر كالسي ناقر كتر مالت سل نفسنا من ناقرو نفس كتر اللات برا اللات بروان لحطيات يميكفت سو بأباب الندفال يأبابو مرز دقمو مرقم يامتال زاري اكزابر الدل يسترو بوهونا مكنيات نقر يتياز باتشو سووش هياو اكزابر مسكرينو كمرقم نتعا እግዚአብሔር አምላክ የእንደገና አምላክ ነው ከመርገም ነጻ አንቺን ከመርገም አንተን ከመርገም እናንተን ከመርገም አንድ ሰው ጮሆ ከመርገም ነጻ ይበል ዛሬ እግዚአብሔር አምላክ ብዙ ሰዎችን እፈታለሁ አለ ብዙ ሰዎችን እፈውሳለሁ አለ ብዙ ሰዎች ታሪካቸው ይቀየራል አለ ብዙ ሰዎች የተዘጋ ነገር ይከፈትላቸዋል ብዙ ሰዎች ያዘኑ ይስቃሉ አለ ብዙ ሰዎች ታምራት ይሆንላቸዋል አለ ብዙ ሰዎች ዛሬ እልልታቸው ይጨምራል አለ ሰማይ የሚገባ እልልታ ይዘው ይሄዳሉ አለ የእግዚአብሔር ልጅ ኢየሱስ እልልታቸውን ያበዛዋል ለእግዚአብሔር እልልታ የሚል ሰው ይጨብጨባ እልልታ የሚያመጣ ሰው ኢየሱስ ክርስቶስ የተባረከ ይሁን እጆቻችሁን አንሶ ዘማሪው ሲዘምር ባለቀስኩበት ዘመን ፈንታ ደሞ ለአነሳኝ ደጉ ጌታ መከራዬንም ለአስረሳኝ ቀኑን ጠብቆ መጣልኝ ዛሬ ያንቺ ቀን ነው ዛሬ ያንተ ቀን ነው እግዚአብሔር ቀን ጠብቆ መጥቷል አንቺ ጋር ቀን ጠብቆ መጥቷል አንቺ ጋር ባለቀስኩበት ዘመን ፈንታ ደሞ ለአግዘኝ እሱ ጌታ መከራዬን ለያስረሳኝ ቀኑን ጠብቆ መጣል የካሳ ዘመን አዎ መጣላ ለውጣ ለውረሰው የበቀል ቅባት ስላረፈብኝ ኪዳኑ በሶ አይ አንድ ሰው ብድግ ብሎ መርገም ይሰበራል ይባል ኦ ካርስ ፍሪ ቱልድ እዚ ቲሸርቱ ጀርባ ላይ ታቸዋል የኛ ጋር መርገም ሰባሪ አቤት ሰባሪ ሆይ ጄን አንሳስቲ ታታቪ ጋዶ ፍራዲያማ የመርገም ክፋት ገብቶ ሆነ መርገም ምን እንደሚያረክ ከገባ ጄን አንሳ ለመርገም ጊዜ አልሰጥም ፋታ አልሰጥም ሚል ሰው ጆቹን ያንሳ መርገም እሰብራለሁ ይባል መርገም እሰብራለሁ በይ እኔ በይ መርገም ሰባሪ ትውልድ ነኝ በይ አዎ በኢየሱስም ዛሬ እግዚአብሔር ቅባት ይመጣባቸዋል ያገር መርገም ሰባሪ የግለሰብ መርገም ሰባሪ የከተማ መርገም ሰባሪ ያካባቢ መርገም ሰባሪ የሁኔታ መርገም ሰባሪ ትሆናላችሁ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።